ተመልሰን መተናል ተመልካቾቻችን የ2013 የኢቢኤስ የዜና ክፍል ያዘጋጀውን ልዩ ዝግጅት ነው እየተከታተላችሁ የምትገኙት። ቀደም ሲል ተስፋ ማንቆርጥበትን ሀገራችንን ያስተዋወሰንን ፕሮግራም ተከታትለናል። አሁን አርቲስት ገነትን እናወራታለን። ታዋናይ ገነት አዎ ታዋናይ ገነት በጣም ጥሩ አርጋን ይሰራችሁ ቆንጆ ነበር በጣም ደስ የሚለው ገኒ እንዴት ነበር እስቲ ንገሪን ፕሮግራሙ አርቲስትነቱ ነው ጋዜጠኝነቱ ነው እቱን እንድንገራችሁ ምንድነው ለማሳየት የሞከርነው ይሄ የኛ የለት ተለት ስራችን ነው የለት ተለት ውሏችን ነው ስለ ሀገራችን ብዙ ነገሮችን እናያለን ብዙ ነገር ጋር እንሄዳለን ከዚህ ከሀገር ጋር የሚገናኙ ነገሮች ላይ እንውላለንና የጋዜጠኛው ውሎ ምንድነው የሚመስለው በጥቂቱም ቢሆን ምንድነው የሚመስለው ዲቴይሉን ባይሆንም በተወሰነ መልኩ ያንን ለማሳየት የሞከርንበት ስራ ነበር። ከዛ በተጨማሪም ለሀገር ሁላችንም የራሳችን የሆነ ለሀገራችን የሚሰማን ስሜት አለና እሱን በተወሰነ መልኩ ለማሳየት የሞከርንበት ስራ ነበር ብዬ አስባለሁ። በነገራችን ላይ የትኛው ይፈትናል? በጋዜጠኝነት ብዙ ጊዜ ያሰርተሻል አሁን ደግሞ ሞክረሽዋል አርቲስትነቱን የትኛው ፈተነሽ አርቲስትነሻል ካት እንዴ አይደለች ሞክረሽዋል ነው ያልኩት አይ ሞክረዋልሽ ምክንያቱም አይተናል ተወኗንም አይተናል ነውቱን ለማናገር አሪፍ ነበርች እሱም ማሸት የለብንም ስለዚህ የትኛው ነበር ይፈተነሽ ነውቱን ለማናገር ነውቱን አዎ እሺ እኔ ሁለቱም ጥሩ ነበር ምክንያቱም ቲያትርም የተወሰነ ተምር ያለሁኝ አክቲንግ ስለዚህ ምናልባት ለዛ ይሆናል ያልከበደኝ ጥሩ ከሰራሁት ማለት ነው። ተመልካቾች በየቤታችሁም ያላችሁም ደግሞ እዚህ ከኛ ጋር አብራችሁ የዚህን 2013 የመጀመሪያ አዲስ ነገር ከዜና ክፍል ተዘጋጅቶ የሚቀርበውን ልዩ ፕሮግራም እየተከታተላችሁ ያላችሁት ከኛ ጋር ጊዜያችሁን ሰጣችሁ ከኛ ጋር ስለምትቆዩ ከልብ እናመሰግናለን። በድጋሚ መልካም አዲስ አመት እንዲሆንላችሁ እንመኛለን። ተመልሰናል ተመልካቾቻችን እንግዲህ አዲሱ አመትን ለመቀበል ያለፈውን አመት ስንሰናበት መሃል ላይ ቆም የምንለባት ቦታ አለች ጳጉሜ። እቺ ጳጉሜ እንግዲህ ለየት ያለች ነች እንዲሁም ደግሞ እንደ አመት ምራቂ የምትታየ ነችና በዚህ የጳጉሜ ጊዜ ውስጥ ግን አንድ ብዙ ጊዜ የሚዘነጋ ነገር አለ የኢኮኖሚ ጉዳይ። ኢኮኖሚ ላይ እንደ ምራቂ ነው የምትታየው የምትታለፍባቸው ነገሮች አሉና እስቲ እሱን ምን እንመለከተበትን አንድ ፕሮግራም ተመልክተን እንመለስ። ጳጉሜ ባይኖርስ ነው ጳጉሜ ባይኖርስ በሰባ አመት ውስጥ ጳጉሜ ከአንድ አመት ያህል ነው በጳጉሜ ውስጥ እንደዚሁ በአንድ ሺህ አመት ምን ያህል ነው ስትል ከ14 አመት በላይ ሆኖ ነው የምታገኘው። ጳጉሜ እንዲሁ ለ2000 አመት ውስጥ ስንት ነው ስትል ከ28 አመት በላይ ሆኖ ታገኘዋለህ ማለት ነው። በ2000 አመት ውስጥ 28 አመት 8 ወር ከ9 ለትና 12 ሰዓት ኢኮኖሚ ዋጋ አልተሰጠው ማለት ወይንም እንዳልከው ጳጉሜ ባይኖር ኑሮ በሚለው ህግ አመተ ምህረቱን ወደ 1972 ያወርደዋል ማለት ነው። ለምሳሌ የአሁኑን በጀት አመት 2013 ታውጇል። ያ ሲታወጅ ጳጉሜን ባለማካተቱ የተነሳ 6.61 ቢሊዮን ብር አልታወጀም ማለት ነው ዘንድሮ። ይሄ ባለመታወጅ የተነሳ እንግዲህ አሁን ባለፈው 5 ዕለታት ውስጥ መፈጠር እየቻለ ሳይፈጠር የሚጠፋው አጠቃላይ የአገሪቱ ምርት ብዛት ውስጥ ከ58.3 ቢሊዮን ብር በላይ ነው ማለት ነው። በሌሎች በተለይ ግል ድርጅቶች ጋር አንዳንድ በተለይ ሻይ ቤት የመሳሰሉ እንትኖችን እየሄድን አነጋግረናል። እነሱ ጋር ቢሆን ትልቅ ጫና ነው ያለው። ይሄ የበጀት ቀመራቸውን ዝም ብለው በልምድ በግሪጎሪያኑ እየሰሩት ጳጉሜ አያዝም እዛ 5 ዕለት ላይ የስራ ማስኬጃ ወጪ የስኳር ወጪ ሁሉ እንደሚቸገሩ መረጃው አለ። እና ችግሩ የግል ክፍለ ኢኮኖሚያዊ እንዳለ ነው ያለው። ሰራተኛው ተበድሮ
ሊያሟላ ይችላል ይሄ ፓግሚን ክፍተት። ነገር ግን በአግሚ አማካኝነት የተበደረው እንደውም ትምህርት ቤት ይከፈታል ለተለያዩ ብዙዎች አሉና ያንን ብድር ለመክፈል እስከ ጥር ድረስ እየተንከባለለ ኑሮውን ጫናውስ እንደሚከትበት እንደዚሁ በተለይ ፓርላማ አካባቢ የሚሰሩ ሰራተኞችን ጠይቀን የተረዳ ነው መረጃ አለና ተጽዕኖ ይህ ነው አይባልም። በሰራተኛው ደሞዝ አግኝቶ እዛ ላይ ለበዓል የሚያውለው ከሌለው ሌላውም እንደዚሁ እዛ ላይ አግኝቶ ካልተሳተፈ መንግስትም ቢሆን እንደዚሁ ግብር አግኝቶ ለፖሊስም ለመከላከያው ተገቢውን ድርሻ ከፍሎ እዛ በዓል ላይ ያሉ ጫናዎችን ጥበቃ እንዲያደርግ አቅም ካላገኘ ምን ይሆናል? የኢኮኖሚን ንድፈ ሐሳብ ሰርተናል። የግብር መሰረት በማስፋት ለመንግስት ተጨማሪ ገቢ እንዲሁም ሰራተኛው ነጋዴው ማንም ግብር ከከፈለ በኋላ ተጨማሪ የፍጆታ ገቢ ወይንም ትርፍ እንዲኖር ማድረግ ይቻላል። ይሄ አዲስ ኢኮኖሚ ጽንሰ ሐሳብ። ስለዚህ በተለይ መንግስትን የፓግሚን ስራ ወደ ተግባር ማስገባት ከገባበት ጫናና አጣብቂኝ ውስጥ ነፃ እንደሚወጣ ሁሉ ገምታለሁ ማለት ነው። እና ይሄ የሰራነ ስራ ወደ ተግባር ቢዞር እነኚህ ችግሮች ይቀርፋል። ወደ ተመልካቾችና የኢቢኤስ ቤተሰቦች እንዲሁም ደግሞ እዚህ ከኛ ጋር አብራችሁ ስቱዲዮ ተገኛችሁ የኢቢኤስ የዜና ክፍል ባልደረቦች ሁላችሁም በድጋሚ መልካም አዲስ አመት እንዲሆንላችሁ ከልብ እንመኛለን። ጳግሜ ባትኖርስ ተከታትለን ተመልሰናል። ይሄን ፕሮግራም ደግሞ ያዘጋጀልን ባልደረባችን ብሩክ ይርጋ እዚህ ከኛ ጋር ነው አብሮ የሚገኘው። በፕሮግራሙ ላይ ተጨማሪ አንዳንድ ነገሮችን ይነግረናል። መልካም እንግዲህ ያው ወደ ፕሮግራም ከመላፈይ በፊት አዲስ አመት ነው። እዚህ ያላችሁ ባልደረቦችም መላ ኢትዮጵያ ህዝብም እንኳን ለአዲስ አመት አደረሳችሁ ለማለት ፈልጋለሁ። እንግዲህ ቀደም ባለው ፕሮግራም እንደተከታተላችሁት ጳግሜ ያው ብዙ ትኩረት የሚሰጣት አይደለም። በተለይ በኢኮኖሚ እንቅስቃሴ ውስጥ ብዙ ትኩረት የምንሰጣት አይደለችምና ባለሙያውም ሲነግሩ እንደነበረው ለምሳሌ ጳግሜ 5 ወይ 6 ቀን ነው የምትሆነው። ግን በሺ ዘመናት ለምሳሌ 2000 አመት በእኛ አመተ ምህረት አቆጣጠር 2012 ላይ ነን ያለነውና በዚህ አመት ውስጥ ጳግሜ የምትባለው ቀን ብትቀነስ 28 አመት እንደምንቀነስ ነግረውናልና ቫልዩ አቀላል አድርገን ምናያት አይደለችምና ከዛ አንጻር ኢኮኖሚ ውስጥ እሳቸው ቀደም ሲል በፕሮግራሙ ላይ እንደሰማችሁት እንደገለጹልን ኢኮኖሚ ውስጥ ይሄ ነገር አለመካተት ማለት በ28 አመት ውስጥ ምን ያህል አገሪቱ ሉዝ እንዳደረገች የሚያሳይ ነውና ከዛ አንጻር በቀጣይ በኢትዮጵያ የበጀት ሰንጠረዥ ውስጥ እንዲሁም ደግሞ የግብር አሰባሰብ ሲስተም ውስጥ በኢኮኖሚ ውስጥ አጠቃላይ ያላትን ቫልዩ ከፍ ለማድረግ ገብታ የምትካተትበት መንገድ ለማመቻቸት እየሰራን ነው ብለዋልና እኔም እዚህ ላይ ነው እንግዲህ ሐሳብ መስጠት እንፈልገው። ይሄን ነገር መንግስት ምናልባት እሳቸው በገለጹት መንገድ ማስተካከል ቢቻል የቀኗ የቁጥሯ ማነስ ሳይሆን ያላትን ቫልዩ በማሰብ ማስተካከል ቢቻል ትልቅ ለውጥ ይመጣል ብዬ ነው ማስበው። ይሄ ነው መልእክቴ። በጣም ጥሩ ፕሮግራም ነበረ። ብሩኬ በነገራችን ላይ ከኛ ወደ እናንተ የሚደርሱ የአዲስ ነገር ዜናዎችን በሙሉ ኤዲት የሚያደርገው እሱ ነው። መነጽር ያደረገው ወዶ አይደለም፣ የሁላችንንም ስለሚሰራ እና በጣም ደስ የሚል መረጃ ነው የሰጠህን በጳግሜ። እኔ ጳግሜን ከምርቃትነቷ በዘለለ የጥሞና ጊዜ ምናት ብዬ አስባለሁ። የዚኛውን ዓመት ጨርሰን ወደዛኛው የምንሻገርባት ቤት ኪራይ አንከፍልም ታክስ አንከፍልም የተከራይ ወሬ ነው እና በደንብ ራሳችንን ምናስተውልበት ጊዜ እንደሆነ አስባለሁ። ስለዚህ እናንተም በዚህ አመት አንድ መረጃ በደንብ እንዳገኛችሁ ተስፋ አደርጋለሁ ከቀደመው ፕሮግራም። አሁን የምናልፈው ደግሞ ወደ ቀጣዩ መርሃ ግብራችን ነው። እንግዲህ ስንመለስ ነው እሱን መርሃ ግብር የምንነግራችሁ። አሁንም 2013ን በጥሩ መንፈስ እንድንቀበል የተለያዩ ጥሩ ጥሩ ፕሮግራሞችን ወደ እናንተ ማድረሳችንን እንቀጥላለን። መልካም በዓል።
ቡርጓ ይባላል። ሊስትሮኒ 2012 ያው በኮሮና ምክንያት ያው ስራ ምናምን ያስቀዟት ለስራ ምናምን መጥቶ ነው ሰው ከቤት አይወጣም ሚያስጠርግ ሰው ያው አይወጣም ምናምን እንበትሰብ ምናምን ያው በስልክ ነው ከነሱ ጋር በስልክ አወራለሁ ያው ድምጽ ምናምን ሰማሉ በ2013 ያው ያሰፈኩ ነገር ያው እንደዚህ ማንጃ እኔ ማለት ነው ማንጃ አውጥተን አውጥቼ ያው ባጃጅ ምናምን ይዤ ሰራለሁ እንብራ አገኛለሁ ይዬ ባጃጅ ነው የምጀምረው በቃ ባጃጅ ጀምሬ በቃ ለቤት ሰውት ምናምን ሁሉ ነገር አደርጋለሁ በቃ አግዛለሁ አረ በጣም እንጂ በጣም ነው እንጂ አገሬ ያው ያደኩት ያው አገር ነች በጣም ነው ወደው ከልቤ ነው በጣም ነው ሰላም ፍቅር ደስታ ምናምን ነው እኔ የምፈልገው እንኳን ደረሳችሁ ወጣችሁ ነው